በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ጣዕም የሌለው ስብከት። ወደ ከተማችን አንድ ሰባኪ ሊሰብክ መጣ። የመጣው ለመስበክ ፈልጎ አልነበረም። እኛን ለማዳን ጉጉት አድሮበት የእግዚአብሔርን ቃል ሊያሰማን ጓግቶ አልነበረም። በግድ ተገፍትሮ ተተፍቶ ተወርውሮ የመጣ አይነት ሰው ነበር። ወደ መሃል ከተማም አልገባም። የከተማችን አንድ ሶስተኛውን ብቻ ከተጓዘ በኋላ ስብከቱን ጀመረ። የሰበከው ስብከት ሰላምታ የለውም፣ መግቢያ የለውም፣ መውጫም የለውም፣ ማጽናኛም የለውም። ንስሐ ግቡ የሚል አዋጅ የለውም። በጩኸት የተናገረው አንድ አስደንጋጭ አረፍተ ነገር ብቻ ነበር። በሶስት ቀን ውስጥ ነነዌ ትገለበጣለች። ከነነዌ ነዋሪዎች አንዱ የነነዌን ታሪክ ቢጽፈው የሚጽፈው እንዲህ ነበር። የነነዌ ሰዎች እግዚአብሔርን የማያውቁ አሕዛብ ናቸው። ዮናስ ደግሞ እነርሱ የማያውቁትን አምላክ የሚያመልክ ነቢይ ነው። ዮናስ ወደ እነርሱ የመጣው የማዳን ተልእኮ ይዞ አልነበረም። ወደ አሕዛብ መላኩ አላስደሰተውም። ዮናስ ወደ ነነዌ የመጣው እንደ ሌላ ሰባኪ በየትኛውም ትራንስፖርት ተጉዞ ሳይሆን በአሳ አንባሪ ወደ ነነዌ ተተፍቶ ነው። የተተፋ ሰባኪ እንዴት ደስ ብሎት ይሰብካል? እንኳን ስብከት ይቅርና ማንኛውም ሥራ ያለ ፍላጎት እንዴት ሊሳካ ይችላል? ዮናስ የነነዌ ሕዝብ እንዲድን ፍላጎት አልነበረውም። እንዲያውም ከመጀመሪያው ፍርሃቱ ትጠፋላችሁ ብሎ ተናግሮ ሳይጠፉ ቢቀሩስ የሚል ነበር። ዮናስ ወደ ከተማይቱ ዘልቆ ሲገባም በፍላጎት አልሰበከም። የሰበከው ስብከት ተስፋ የሚያስቆርጥ እንደ ሰይፍ የሚቆራርጥ ነበር። የነነዌ ሰዎች የማያውቁትን አምላክ እንዲያውቁ እድል የሚሰጥ ትምህርት አልተሰጣቸውም። ዮናስም እንደ ኖህ ይሄንን ያክል ዘመን ተሰጥቷችኋል ተመለሱ ብሎ አልሰበከም። መርከብ ሰርቶ ግቡም አላላቸውም። በሶስት ቀን ውስጥ ነነዌ ትገለበጣለች ብሎ ጮኸ። የነነዌ ሰዎች ግን ማን ነው የሚገለብጣት? ለምን ትገለበጣለች? ለመሆኑ አንተ ማነህ? ዝም ብሎ ትገለበጣላችሁ ይባላል? መጀመሪያ ትምህርት አይቀድምም? አላሉም።
ራሳቸውን እንጂ ሰባኪውንና ስብከቱን ለመገምገም ጊዜ አልነበራቸውም። እግዚአብሔርን አመኑ፣ ለጾም አዋጅ ነገሩ። ከታላቁ ጀምሮ እስከ ታናሹ ድረስ ማቅ ለበሱ። አንድ ላይ ኃጢአት መስራት ቀላል ነው፣ አንድ ላይ ንስሐ መግባት ግን ይከብዳል። በአገር ደረጃ ንስሐ መግባት ግን እጅግ ያስደንቃል። ነነዌ የምትገለበት ከሆነ አገር እንቀይር አላሉም። አገር ከመቀየር ይልቅ ራሳቸውን መቀየር እንደሚሻል ተረድተው ነበር። ሁሉም እኩል ልቡ ተሰበረ፣ ሁሉም ማቅ ለበሰ። የሰባኪው ስብከት ጣዕም የለውም ብለው አላማረሩም። ተስፋ የሚሰጥ ስብከት መቼ ሰማን አላሉም። ሰባኪው እያዋዛ አላስተማራቸውም፣ ምሳሌ አልነገራቸውም፣ ቅኔ አልተቀኘላቸውም። ቅዱስ ኤፍሬም እንዲህ ይላል፣ የተላከላቸው ጨካኝ ሐኪም ነበር፣ የያዘው መድኃኒትም የሚያቃጥል ነበር። እንደ ሰይፍ የሚቆራርጥ ቃል ተናገራቸው፣ እርሱ ግን አቁስሏቸው ተፈወሱ። የነነዌ ሰዎች ንስሐ ከላይ እስከታች ነበር። ነገስታቱ ሳይቀር ማቅ ለበሱ። ነነዌ ትገለበጣለች ብሎ ሲናገር ንጉሱ ወታደሮች ልኮ ዮናስን ማሰር ይችል ነበር። ምን በሀገራችን ላይ ታሟርታለህ ብለው አፉን አላፈኑትም። መፍትሄውን ንገረን ያለውም የለም። ችግሩ እነርሱ ናቸውና መፍትሄውንም ያውቁታል። ስለዚህ ራሳቸውን መውቀስ ወደዱ። አገሪቱ በአንድ ልብ አለቀሰች። ንጉሱ ሰዎችና እንስሶች አንዳች አይቅመሱ ብሎ አዋጅ አስነገረ። ከቤተ መንግስት ጾም የሚታወጅባት ነነዌ እንዴት የታደለች ናት! መኳንንቶችሽ ማልደው የሚበሉ አገር ሆይ ወዮልሽ ተብሎ ከተጻፈ መኳንንቶቿ የሚጾሙላት አገር እንዴት የታደለች ትሆን? መጽሐፈ መክብብ 10:16። መቼም ሕዝብ ብቻ መጾሙ ነገስታት ቢበሉ የተለመደ ነው። ነገር ግን እየበሉ የሚጾምን ሕዝብ መምራት እንዴት ይቻላል? ሲጠጡ እያደሩስ ሲጸልይ የሚያድርን ሕዝብ መምራት እንዴት ይቻላል? ንጉስሽ ላንቺ ማቅ ለብሶ ያለቀሰልሽ፣ እንስሳት ሳይቀር የጾሙልሽ ነነዌ ሆይ ምንኛ የታደልሽ ነሽ! ህዝብሽ ጾም ሲታወጅ የማያላግጡ እኔ በፈለግኩበት ጊዜ ነው የምጾመው ብለው የማይመጻደቁ እንኳን ከቤተ ክህነት ይቅርና ከቤተ መንግስት የታወጀን ጾም በትህትና የሚጾሙብሽ ነነዌ ሆይ ምንኛ የታደልሽ ነሽ! የዋሃን ሕፃናትን ጡት ከልክለው የፈጣሪን ሩህሩህ ልብ የሚያስጨንቁ እንስሳትን ከውሃ ከልክለው ለምህላ የታጠቁ የነነዌ ሰዎች ምንኛ ድንቅ ናቸው! ቅዱስ ኤፍሬም
ያቺን ከተማ በአይነ ህሊናው በጎበኛት ጊዜ እንዲህ ብሏል። የንጉስ ቤት ግብዣ ተቋረጠ። ንጉስ ማቅ ለበሰ። ንጉስ ማቅ ከለበሰ ደግሞ የጌጥ ልብስ ይለብሳል። በዚያን ጊዜ በነነዌ ወርቃችሁን ብትጥሉ ማንም አይሰርቀውም። ሀብታችሁ ያለበትን ቤት ከፍታችሁ ትታችሁ ብትሄዱ ማንም ዘው ብሎ አይገባም። ወንዶች ወደ ሴቶች በምኞት አይመለከቱም። ሴቶችም የሚያያቸውን ለመማረክ ጌጦቻቸውን አላደረጉም። ከልጆቻቸው ጋር አብረው ወደ መቃብር ሊወርዱ ነውና አረጋውያን በላያቸው አመድን ነሰነሱ። ወላጆች በልጆቻቸው ጥያቄ ተጨነቁ። አብርሃም ልጁ ይስሐቅ የመስዋዕቱ በግ ወዴት ነው ሲለው የተጨነቀው ጭንቀት በነነዌ ወላጆች ተደገመ። ሶርያዊው የቤተ መንግስቱን ሁኔታ እንዲህ ይስለዋል። የነነዌ ንጉስ ወታደሮቹን ሰብስቦ እንዲህ አላቸው፣ ይህ ድል እንደ ተጎናጸፍንባቸው ውጊያዎቻችን አይደለም። ከባህር አገር በተሰማው ዜና ሀያላኖቻችን ሳይቀሩ ተብረክርከዋል። አንድ ዕብራይ መጥቶ በቃሉ አብረከረከን። የጀግኖች እናት ነነዌ አንድን ለብቻው የመጣ ደካማ ሰው ቃል ፈርታለች። ስለዚህ ወገኖቼ የማይፈርስ አጥር እንገንባ። ይህች አጥር ንስሐ ናት። ስውር ጦርነት ታውጆብናልና ራሳችንን ስውር መሳሪያ እናድርግ። ዮናስ በነነዌ መመለስ ደስ አልተሰኘም። ትንቢቱ ስለማይፈጸምለት ብቻ አይደለም፣ የእስራኤል ሽማግሌዎች በሚቀማጠሉባት ሰዓት የነነዌ ሽማግሌዎች ሲያለቅሱ አየ። ጽዮን በዝሙት እንደ ሰም ስትቀልጥ ነነዌ ታነባ ነበር። እስራኤል ከፈጣሪ በራቁት ሰዓት አሕዛብ የንስሐ እንባ ሲታጠቡ ሲያይ ክብር ከእስራኤል መልቀቁን አይቶ ተከፋ። ዮናስ እስከ መጨረሻው ሰዓት የነነዌን መጥፋት ይጠባበቅ ነበር። ዮናስ ነነዌ የምትገለበጥበትን ቀን ሲቆጥር ነነዌ ደግሞ ኃጢአቷን ትቆጥር ነበር። ዮናስ ስለ ነነዌ እንደ ሙሴ እነርሱን ከምታጠፋ እኔን አጥፋኝ አላለም። በተቃራኒው እነርሱን ካላጠፋ እኔን አጥፋኝ እስከ ማለት ደረሰ። ቅዱስ ኤፍሬም ነነዌን ወክሎ ነቢዩን እንዲህ ይለዋል፣ አንተ ዕብራዊ ሆይ ሁላችን ብንጠፋ ምን ይጠቅምሃል? አንተ ሰባኪ ሆይ በሁላችን መሞትስ ምን የተሻለ ነገር ይገኛል? የማቴ ልጅ ሆይ ወደ መቃብር በጸጥታ ብንወርድ ምን ታገኛለህ? በቃልህ ፈውሰኸኝ ልናመሰግንህ ስንመጣ ለምን ታዝናለህ? እጣህ ነነዌን ተናግሮ ያጠፋት ከመባል ይልቅ ተናግሮ ያተረፋት መባል ቢሆን አይሻልህም? መላእክት በሰማይ ሲደሰቱ አንተ ለምን ታዝናለህ? ዮናስ ሆይ ከእንግዲህ በስምህ የምትጠራ ናትና ነነዌን
አመስግናት። በእርግጥ ዮናስ በሽተኛ አክሞ ስለዳነለት የሚበሳጭ ሐኪም ሆነ። የነነዌ ሰዎች ግን የሰባኪው ማንነት፣ የስብከቱ ውበት አልባነት፣ የአነጋገሩ ለዛ ምክንያት ሳይሆናቸው ተስፋ በማይሰጥ ስብከት ተሰብረው ራሳቸውን አዳኑ። ብዙ ስብከት አልፈለጉም። ክፋትን ለመተውና ይቅር በለን ለማለት የተሰበረ ልብ እንጂ በእውቀት መሞላት አያስፈልግም። ኃጢአታችን ከነነዌ ሰዎች ከበለጠ ቆየ። የጋራ ክፋታችንን በጋራ ንስሐ እንጠበው። ጸሐፊ ዲያቆን ሄኖክ ኃይሌ። ወስብሐት ለእግዚአብሔር።